የኔ መዝሙር የኔ ዜማ የኔ ለቅሶ የኔ እንባ ምስጋናን ቢጨምር እንጂ አንተስ ከጥንት የተገባ ንግግሬ ብቻ አይደለም እርምጃዬም ያስደስት እኔ ያለልክ ዝቅ ልበል አንተ ያለልክ ከፍ በል የኔ መዝሙር የኔ ዜማ የኔ ለቅሶ የኔ እንባ ምስጋናን ቢጨምር እንጂ አንተስ ከጥንት የተገባ ንግግሬ ብቻ አይደለም እርምጃዬም ያስደስት እኔ ያለልክ ዝቅ ልበል አንተ ያለልክ ከፍ በል ንገስልኝ አባይ ክበርልኝ ክበርልኝ ቢልቃጡ ተሰብሮ ሽቶ ያውድህ ነፍሴም ትገዛለ እምባዬ የሚፍሰስ እኔ ዝቅ ልበል አንተን ከፍ ላርግህ ወዳጅነህ ሰው የሌለው ምትጠጋ የልቡ እንደጅ ዘልቀ ገብተ ጨለማውን ምታረጋ በዳኒቶ ካት ለነፍሴ እስራቴን ፈታህና በማዕድ አስቀመጥከኝ እኔ ባንተ ታሰብኩን ያጢአተኛ ወዳጅነህ ሰው የራቀውን ምትጠጋ የልቡ ሰልቀ ገብተ ጨለማውን ምታነጋ መዳኒቶ ካት ለነፍሴ እስራቴን ፈታህና በማዕድ አስቀመጥከኝ እኔም ባንተ ታሰብኩን ክበርልኝ ምዕራፍ 16 ኢየሱስ መነሳቱ ድንጋዩ መንከባለሉን መጽሐፍ ቅዱሳችን ይናገራል። ኋላም በማዕድ ተቀምጠው ሳሉ ለ11ዱ ተገለጠ። ተነስተውም ያዩትን ስላላመኑ አለማመናቸው የልባቸውን ጥንካሬ ነቀፈ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ስበኩ። ያመነም የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ያመኑትንም ይሄን ቃል ጮክ ብላችሁ እንድትበቀኒ መልእክታችሁ ይሄ ነው። ስለዚህ ከፍ ባለ ድምጽ ተናገሩ። ሃሌሉያ። እሺ እንቀጥል። ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስም ቋንቋ እሺ እባቦችንም ይይዛሉ፣ የሚገድል ነገር ቢጠጡ አይጎዳቸውም፣ እጃቸውንም በደዌዎች ላይ ይጭናሉ፣ እነርሱም ሃሌሉያ። የማገለግላችሁ የትንሳኤ መንፈስ በሚል ነው። ሃሌሉያ። ኧረ ጩሁና የትንሳኤ መንፈስ በሉሴ። ታምናላችሁ? ኢየሱስን ከሙታን ያስነሳው ያ መንፈስ፣ ኢየሱስን ከሙታን ያስነሳው ያ መንፈስ በኢየሱስም ዛሬ ነገራችሁን ማስነሳት ይጀምራል። አቤት አቤት፣ ቃል መጥቶልኛል የሚል እንዲያፍስ ነው የምፈልገው። እፈሱና ምን በሉሴ። በኢየሱስ ስም ያ መንፈስ ነገራችሁን ማንቀሳቀስ ይጀምራል። አረ አሜን። ምዕራፍ 16 ላይ ስትመለከቱ እነ ማርያም የመጀመሪያ የምስራችሁን የተናገሩ ሴቶች ናቸው። አጠገባቸው ያሉ ሴቶች ናቸው በሉስቴ። አሜን ነው። የመጀመሪያ የምስራችን ያበሰሩ እህቶቻችን እነ ማርያም ናቸው። ኢየሱስ ተነስተዋል ያሉ። ሃሌሉያ። ዛሬም በመድራችን ላይ በኢየሱስ ስም ታላላቅ አዋጅ ነጋሪ እህቶቻችን ይነሳሉ። የማይቀና ጮሆ አሜን ይላል። እና እነ ማርያም እያወሩ ሲሄዱ ድንግ
ይላል ራጋጃና ማያ ሽቶን ይቀቡት የሄዱለት ኢየሱስ አስክሬኑን ፍለጋ ሲሄዱ እንኳን አስክሬኑን ሊያገኙ መቃብሩ ራሱ ምን ሆነ ይላል ባዶ ሃሌሉያ አረጩና ሲ መቃብሩ ባዶ ነው በሉሴ ግራ ገብቷቸው ወዴት ሄደብን እንዴት ይሆናል ይያሉ ግራ ሲጋቡ የምስራች ሃሌሉያ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ እሱ ምን ብሏል ይላል አረ ተናገሩ ምን ብሏል አረ ምን ብሏል ኦኬ ደቀ መዛሙርቱ እንደሚሞት ነግሯቸዋል እንዳለው ኢየሱስ ሞተ ስለዚህ እንደሞተ አውቀዋል እንደሞተ ደምደመዋል እንደሚነሳ ግን አላስተዋሉ ዛሬ መልእክት አለኝ ጌታ መስክሬ ነው በህይወት ላይ ማለት ነው በኑሮ ላይ ማለት ነው አመና የተቀበልከው ሞት አመና የተቀበልከው አልንቀሳቀስ ያለህ ነገር ዛሬ በትንሳኤው መንፈስ መንቀሳቀስ ይጀምራል አሜን ካላችሁ ከፍ ባለ ድምጽ አሜን በሉሲ ለመሞቱ ማስረጃ አላቸው ሲገደል አይተዋል ለመሞቱ ማስረጃ አላቸው ሲወገር አይተዋል አቅም ሲያንሰው ኤሎሄ ኤሎሄ ብሎ ሲጮህ አይተዋል ስለዚህ ኢየሱስ ሞቷል አዎ ሞቷል ይነሳል ወይ ለሚለው ግን ግራ ገብቷቸው እየባከኑ እየተናገቡ ተስፋ የሰጠን የታለ እነሳለው ብሎ ነበር የታለ ይያሉ ይያወሩ ሲሄዱ ይላል ድንገት በመካከላቸው አራተኛ ሆኖ ገባና ረጃለ ዲራላ በሰካቲያ መጻፍ ሁሉ የሚነገሩለት ጌታ መስክሬ ነው ዘንድሮ ጌታ ጉዳ ያረገህም የሆነ ነገር ጌታ ተናግሮ ጀመረ የሆነ ጎዳና ጌታ ተናግሮ ጀመረ አገልግሎት ጀመረሽ ኑሮ ጀመረሽ መሃል ላይ ግን ግራ የገባ እግዚአብሔር መስክሬ ነው ድንገት ሰበር እግዚአብሔር ዛሬ በነገራችሁ ላይ ይገባል አረጩና አሜን በሉሴ የኤማውስ መንገደኞች ወደ ኢየሩሳሌም ምን በሉ ጌታ እየቆዘማችሁ ሄዳችሁበትን መንገድ እየቆዘማችሁ አትመለሱ ሚላችኋል እየደከማችሁበት ሄዳችሁትን ጎዳና እየደከማችሁበት አትመለሱ ሚላችኋል እንዲያለኝ ጌታ ሃሌሉያ ድንገት በሉሴ በመካከለ በሉሴ ነገሬን የሚቀይረው ኢየሱስ መጣ በውሃ ነው ከዚህ ጋር አንስቼ እናቴ በጣም አንደኛውን ጡቷን ከዚህ በፊት ኦፕራሲዮን ተሰርታ ነበርና ድጋሚ ተክቶ እጢው ያበጠ መጣ ስለዚህ በጣም ዲፈረንስ አለው ከአንደኛው ጡቷ አንደኛው ጡቷ ማለት ነው ስለዚህ ያበጠ ነው ያማታል መክተፋት ይችላል ምንም አይነት ነገር መስራት አትችልም ነበር ይሄንን የተጸለየበትን ውሃ ወስጄ ሰጣኋትና ልክ እንደ መዳኒት በየጧቱ እየተነሳች ጡቷን ተቀባለች ተጠጣዋለች አሁን እብጠቱም በጣም ቀንሷል እጇ መንቀሳቀስ ይችላል እግዚአብሔርን አመስግኑልኝ አጨብጭቡልኝ ለጌታ ሃሌሉያ እንደው የዛሬ ሳምንት ደግሞ እዛ ጋር ቁጭ ብለሽ እናትሽ አትሞትም አዎ ጌታ አለሽ ከዛ በኋላ ሰላም ናት በጣም ሰላም ናት ነይ ጨብጭኝ ፍጹም ፈውስ ለዘላለም በሽታ ላያገኛት ደዌ ላያገኛት በኢየሱስ ከቤታችሁ ተሰበረ ለሷና ጸልይኩ ለናንተ ቤት ጸልይኩ በኢየሱስም አሁን በዚህ ሰዓት በህመም ውስጥ ያለ በተሰባቹ በናዝሬቱ በኢየሱስ መንቀሳቀስ ጀመረ ጤንነት ተመለሰለት ሪሲቭ ኢት በኢየሱስም ሃሌሉያ ለምስክርነት ተራው የናንተ ነው ሃሌሉያ በኢየሱስ ክርስቶስን ፈውስ እናንተ ቤት ገባ ጩሁና አሜን በሉሲ ሪሲቭ ኢት ፈውሳቹ ወሰዱ በኢየሱስ ጤንነታችሁ ተመለሰ ፈውሳችሁ ተመለሰ እሷ እናቷ እዚህ ቤት አልመጣችም ለእናቷ ግን አምና ውሃ ነው አጸልያ ይሄደችው ስለዚህ አማኝ ለራሱ ብቻ አይደለም አንተ ስላመንክ ትውልድን ማስመለጥ ትችላለህ አሜን በል ኢየሱስ ጌታ ነው በጣም ብዙ ኢየሱስ የሆነ ሰው ዛሬ ያረጋ ጃናማ ኢየሱስም በሰማርያ ላይ አረፍ ምን ሆነበት ይላል አንዳንድ ጊዜ ጌታ ነቢያቶችን አገልጋዮችን ግድ ጌታ መስክሬ ዛሬ ባንተ መንገድ ሊያልፍ አረ ባንቺ ጉዳይ ሊያልፍ ባንተ ነገር ሊያልፍ ጌታ ኢየሱስ ግድ ብሎታል ሃሌሉያ ጮሁና አሜን በሉሲ ኮት ያረከው አባቴ አንተ ቁም የሞት አዋጅ የሞት አዋጅ በኢየሱስ ክርስቶስ ስም ተገለበጠለ አሜን ነው ወይ
ጌታ ምስክሬንም የቀን ቀጠሮ አየው ዛሬ የዘላለም አምላክ እግዚአብሔር ጣልቃ ገባ አሜን አሜን ካላችሁ ለሱ ጮሁና አሜን በሉሲ በቤታችሁ ደዌና በሽታ ተነቀለ አሜን እግዚአብሔር እንደዚህ አለኝ የመንከራተትና የዙረት ዘመን በቃ አሜን የተናገርኩት ልፈጽም መልአኬን ወደ ቤታችሁ ልካለሁ ጌታ ምስክሬ ማለት ነው ከፊት የተቆፈረ ጉድጓድ ዛሬ ተደፈነለ አሜን እውነት ነው አባቴ ልክ ነው ልክ ነው እግዚአብሔር በጤናክ ላይ የወጣ አዋጅ አለው በህይወት ላይ የወጣ አዋጅ አለው ሁለተኛ ደግሞ ባንተ ላይ የተነሱ ሰዎች አለው ልክ ነው በሮችን ለመስጋት እየተሯሯጡ ነው ያሉት ራይት ትልቅ ፋይት ውስጥ ሆነ ነው እዚህ ቸርች የመጣው እኔ ያላቀህም አታውቀኝም እግዚአብሔር ግን በመለኮታዊ ምሪት ዛሬ ወደ ነገር መጣ አሜን ኢሴቅን ሊደፍኑብህ እየታገሉ ነው ያንተ ምንጥ ኢሴቅ አይደለም ረሆሞት ይሆናል አሜን ጌታ እንደዚህ አለ በዚህ ወራት በጎነት ላደርግላችሁ ወደ ቤታችሁ መጥቻለሁ ሃሌሉያ ማጋዲራ ቦሽክራዲያ ታሪክን የቀየርኩት ለዓላማዬ ነው ስምህን የቀየርኩት ለዓላማዬ ነው አንተ የቀርሞ ታሪክህና እኮ አሁን አትገናኙ እግዚአብሔር ያንተን ፋይል የቀየረልህ ሰው ነህ ጌታ እንደዚህ አለኝ 97 ላይ 97 ላይ የመጨረሻ ያንተ ነገር ሊያከትም የመጨረሻ ጊዜ ነበር ትክክል ታስተውሳለህ ምንድነው የሆነው ሰዎች ባገልግሎት ላይ ነው ተነሱት እሺ I am prophet. Yes, yes, Stephen. Say. Acharchum, hallelujah. Prophet Ochibzulin, amen. Yesus geta na. 97 lay. 97 lay, tekkel. Yetenasu begize neber. Aw. The same ihona ahun degmo betam bezuria tenastaw bihal. Ahun betam tenastaw binyal. Yaluna sim settawnyal. Aw. የሚገርመው ማለት ነው ኦራ አጃኩባ ሰባት ናቸው የሰባቱ ምክር ዛሬ አቤት ይሄ ጉባኤ ተነስቶ አሜሪካለ ማቲያራቻና ጋዱባ ሃሌሉያ የዛሬ 15 ይመስላል ጌታ ምን አለን እግዚአብሔር ስለናንተ ይዋጋል እናንተ ዝም ትላላችሁ ሁለት የሚያወራ አይፈልግም እግዚአብሔር ይሰራል እኛ ደግሞ እንቀበለዋለን ዛሬ ለሱ ስጸልይለት የናንተንም ነገር እየወከለ ስለሆነ አሜን በሉ እንዲያለኝ ጌታ ሰባት ናቸው አለ ሰባቱንም አለኝ ጌታ በቅርብ ጊዜ ወደ ቤት ለይቅርታ ይመጣሉ ልክ ነው ትክክል ነው ምንጭህን ነው የፈለጉት ትክክል ነው ራእይህን ነው የፈለጉት ትክክል በነገራችን ላይ መጀመሪያ ኮ ራእዩን የተቀበለው ይስሐቅ ነው አይደል እንዴ ሲቆፍር ራእዩን በአባቶቼ ዘመን ብሎ ራእዩን የተቀበለው ይስሐቅ ነው እነዛ እስከዛሬ የተኙት ይስሐቅ መቆፈር ሲጀምር ተነሱበት ጌታ ምስክሬ ነው እው ወንድሜ እንቅልፋሞች ራእይ የሌላቸው በወሬና በሐሜት በክፉ ተነስተውብሃል እግዚአብሔር 15 ቀን በማይሞላ ጊዜ ውስጥ ስለአንተ በመዋጋት ተአምራቴን አሳያለሁ ለምስክርነት ትመጣለህ ሊቀሙት ባዘጋጁብ ምክር ላይ ጣልቃ ገብቻለሁ እኔ ካንተ ጋር ነኝ እንደውም ያንተ በር ተከፈተ እነሱ ሲዘጉት እግዚአብሔር ሌላ በር አረ ከኔ ጋር አማኝ ሌላ በር ተከፈተ ይበለኝ ሞታዋጅ አልሹ ልክ ነው ልጅ ላይ መተት ተደርጎ በእንጀራ ነው ያበሉት ዛሬ እሱን እየ ነው በእኔ ላይ ኃይል አጥቶ እሱ ታላቅ ልጃችን እስቲ ባለቤቴ ነች የታለ ልጅ ይሆንና ስለዚህ ዛሬ ለብላቴና ህጸልያለሁ ከቤታችሁ ለዘላለም የሞት አዋጅ ተገለበጠ ለዘላለም የሞት አዋጅ ተገለበጠ በኢየሱስ ስም ተገለበጠ አንተ ወጣት ልጅና ልጸልይልህ ታጨበጭባላችሁ ለጌታ ክብር ሃሌሉያ ሃሌሉያ እናቴ መርገም ተሰበረ አሜን ለዘላለም ተሰበረ አሜን ለዘላለም ተሰበረ ጠለማ ተሰበረ የትኛውም ሁከት ተመታ አሜን እዩልሽ እናቴ አንቺ በራስ ምታት ከፍተኛ በሆነ ራስ ምታት ልክ በመንፈሴ አያለው ቀጥታ የእግዚአብሔር ሰውና ና ይሄ
ከጥልቅ የሆነ አሰራር ቤታችሁን ለማወክና ነገራችሁን ለማወክ የተላከ የጥልቅ መንፈስ ነው። ጌታ ግን እንደዚህ አለኝ፣ ኢየሱስን ባስነሳው በትንሳኤው ጉልበት ዛሬ በኢየሱስ ስም የናንተ ቤት ፋይል ተቀየረ፣ በኢየሱስ ስም ተቀየረ፣ በኢየሱስ ስም ተቀየረ። ፈረሰ፣ ፈረሰ፣ መተት ፈረሰ። ጂና ጋዲያ ሳኩ ራአጀኒ ማጋዲያ። በጌታ በኢየሱስ ስም በተሰጠኝ በልጅነት ስልጣን ጸልያለሁ። በዚህ ውሃ ጸልይኩ በኢየሱስ ስም። ለዘመናት የያዘ የክፉ ኃይል አንድ ጊዜ ብቻ አጃችሁ ዘርጉና በኢየሱስ ስም በሉ ፈረሰ። በሉሴ ለዘላለም፣ ለዘላለም፣ ለዘላለም። ልቀቅ ወጣትነቱን፣ ልቀቅ እድሜውን፣ ልቀቅ ህይወቱን። በጌታ በኢየሱስ ስም አዝሃለሁ፣ ያበላኸውን ያጠጣኸውን መተትህን ድግምትህን ይዘህ ሂድ። በኢየሱስ ስም፣ በኢየሱስ ስም ጮህ እንድትወጣ አዝሃለሁ። ወጣ በኢየሱስ ስም። አስነሱት፣ ውሃውን አጠጣዋለሁ። ሆድ ውስጥ የተቀመጠ የሚገላበጥ ድግምት አለው በኢየሱስ ስም። ይህ ከሁለት ሺህ ዓመታት በፊት ስለ እሱ የፈሰሰ የክርስቶስ ደም ነው። ጠጣው፣ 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 ጠጣው። ጀመረው ብዙ ነገር አለ። ይሄ ልጅ ብዙ ነገር ጀምሯል፣ ግን እንዳይጨርስ በመሃል ፌል እንዲያደርግ የተሰራበት አጋንንታዊ ስራ። ካውንቲንግ ተማሪ ነው ዘንድሮ የሚመረቀው። ሰሞኑን ትምህርት ቤት አልሄድም ብሎ ያስቸገረን ነው። ይሄ ልጅ ማለት ነው ትምህርቱን ይጨርሳል። አለምላችሁ በድንቅ ይጨርሳል። አሜን። ሁለተኛ ደግሞ ዘማሪ ነው። አሜን። ዘማሪ ነው። ለጌታ ክብር ቆሞ ሲዘምር ያለው ታላቅ መጎናጸፊያ ወድቆበታል። አሜን፣ አሜን። ይኸውልህ አንተ በሌላው የተበቀልከው ጠላት ልጅህን አግኝቶ ሊያሳፍር ፈልጎ ነበር። እግዚአብሔር ግን እንደዚህ አለኝ፣ ሟርታቸው ተገልብጧል። ይሄንን ቤተሰብ አላሳፍርም፣ አላሳፍራችሁም። ምህረቴን በእናንተ ላይ አድርጊያለሁ። አሜን። አንቺ ሴት ሐና ነሽ፣ ሐና ነሽ። ጌታ ጩኸትሽን ሰምቷል። የልመናሽ ድምጽ ተሰማ። ሻሎም፣ ሃሌሉያ። ንጉሱ ኢየሱስ፣ ንጉሱ ኢየሱስ። ሰው ሲሆንለት ደስ የሚለው ሰው ሲባረክ ደስ የሚለው መሳሪያ ዛሬ ተገለበጠ። አሜን። ሰላምህን አረጋግጠ ከዚህ ቤት ትወጣለህ። አሜን። ጨብጠኝ። ይሄ ሰላም ጸና፣ ይሄ እረፍት ጸና። ጌታ ማገልገል ትፈልጋለሽ? አንተ መዝሙር ልዘምር። ዘምር የኔ ቆንጆ። ሃሌሉያ። ተነስቷል፣ ተነስቷል፣ የመቃብር ደጃፍ ተከፍቷል። አስክ ድንጋይ በእነን ተንከባሏል። አስክሬም የሳል እውነትም ኢየሱስ ተነስቷል። በኢየሱስም ከክፉ ሁሉ ተጠበቂ። በኢየሱስም የሚፈልግሽ የሞተ ይሆን። ሃሌሉያ። ስሟ ማን ነው? ሃሌሉያ። እሰይ ሃሌሉያ። እንደዚህ አለኝ፣ ታላቅ ሴት አደርግሻለሁ። አሜን። እባርክሻለሁ። አሜን። አንቺ የጥበብ ሴት ነሽ። አሜን። ከአፍሽ የሚወጣው ቃል በምድር ጠብ አይልም። አሜን። አንደኛና ትልቁ የምትፈልጊው ኢየሱስ እንዲገለጥልሽ ነው አይደል? ኢየሱስን ማየት ብዙ ጊዜ ጸልየሻል። ጌታ ምስክሬ ነው። አይኖችሽ ይከፈታሉ። አሜን። ትልቅ ተአምራት ባንቺ ይሰራል። ትልቅ ትልቅ ተአምራት ባንቺ ይሰራል። አሜን። እቺ ልጅ ስትወልጃት ታስታውሻለሽ? የስድስት ወር ሆድሽ ውስጥ የስድስት ወር ልጅ ሆና ጠላት ሊገላት ነበር። እውነት ነው።
even ወልደሽ እስከታቅፊ ድረስ አላመንሽ ብዙ አዋጅ ነበር ታስተውሻለሽ ጌታ እንዲያለኝ የኔ ልጅ ስለሆነች አላማይ ስላለበት ጣላ ሊገላት ሞክሮ ነበር አሁን ግን አለኝ ጌታ ሃሌሉያ ካጨበጨባችሁ ለጌታ ኢየሱስ ሲቀበ ያያችሁ እስቲ ህፃናትን ጌታ ሲቀበ ያያችሁ ሃሌሉያ አጨብጭቡለት ለጌታ በኢየሱስ አክምቤሳል ደርስ ቤት ውስጥ ነው እንሽርቱ ሁሉ የፈሰሰው ማለት ነው በድርቀት ነው የርኩት ባጃጃው ራስዎ ተንሽ ብትባል አልነሳም ብላ አስቸግራ ማለት ነው ጌታ ሆይ ልታሳፍረኝ ነው በቃ ልሞት ነው ማለት ነው እኔ በቃ እግዚአብሔር አንተን ታምኜ ከአገሬም ከቤተሰቤም ተለይቼ አልዋረድም በአንተ ግን ተማምኛለሁ ካደረክም ወደ ቤት በጊዜ ሰብስበኝ ጌታ ሆይ ብዬ በእግዚአብሔር ውስጥ ይሄን ያልተጨንቀሽ ነው አዎ በጣም ተጨንቄ ማለት ነው አዎ እና እግዚአብሔር መልካም ነው መልካም ነገርን አድርጎልኛል ስለሱ ራሱ ተወራርጄ ነው ከቤቴ ወጣሁት ሁሉ ጊዜ ፓስተር አስቴር ቤት እጄ እግዚአብሔር እዛ ቤት ነው ልጄን የሚፈውሰው እላለሁ ይመቀ ሁሉ ጊዜ ማለት ነው እሱ አሁን እኔ አጣውቀኝም ልክ የመጀመሪያ ቀን 98 ይሆን 2000 አካባቢ ቤታቸው ሲሄድ ፓስተር አስቴር መጣን ውሃ በሙሉ የተቀበሰው ነው ብላ አጣውቀኝም እንትን ያለች እዛን ጊዜ ትንሽ ሃሌሉያ ነው የምታክለው ዛሬ እኔን አገልግላለች እጃችሁን አውጡና ብቻላችሁ ቆማችሁ ዘመንሽ ብሩክ ይሁን በሉልኝ አትቅኑ ይሄ not show the bigger person እንደዚህ አድርጎ እንደ ቆማጣ አይደለም እንደዚህ አድርጎ እጃችሁን ዘመንሽ ብሩክ ይሁን በሉ አሜን ለዘላለም አትቆሚ አሜን ዓለምን ሁሉ ውረሺ አሜን ዓለምን የሚያንቀጠቅጥ እሳት ባንቺ ላይ ይሁን አሜን ሃሌሉያ ያለችሁ ላይ ያለ እዚ ራሷ ላይ የሚወረወር ቀስታ ያለው ተሰበረ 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 አሜን ቀስት የወረወረ ራስሽን ይዝሻል ነገርሽን ይዘዋል ምን እንደሆነ አታውቂም ስለ አንድ ነገር ደግሞ በጣም ያለቀሽ ነው ያለሽው ስለ ልጅሽ ነው ማየው እ ስለ ልጅሽ አዎ አገር ነው ልጅሽ እዝናጭ ሁሉም ግን አንዱ በጣም የምታስቸግር ልጅ አለች ሲወጣ ሲገባማ ተታዘዘው ለጌታ ያለቀስኩ ነው ያለው ዛሬ መታዘዝ ትጀምራለች ስለ ልጅሽ ራስ ይዘሽ መተሻል ዛሬ የዘላለም አምላክ እግዚአብሔር ጣልቃ ገባ አሜን አረ ጣልቃ ገባ አሜን ሁሉ ጊዜ የምትፈሪው ያታልሉብኛል ብለሽ ነው ያታልሉብኛል ብለሽ ነው መከራ ያመጣብኛለች ብለሽ ነው እግዚአብሔር ተናገረኝ የዚች ልጅ ህይወት ለማክበር ይወጣ አጋንንታዊ ምስጢር ዛሬ ፈረሰ አሜን ነሩጪና ነሩጪ ቶሎ እናቴ ለልጅ ስማኝ ማና ስማ ኢየሩስ ወደ ጌታ ትምጣ ጉባኤው ይስማማል አለች አሁንም ጌታ ቤትና አለች እንደዛው ነው እንን ያስቸገረችኝ ቀኔ ማታም ያስለቀሰችኝ ነው እኮ እው እው እናቴ በጌታ ቤት መሆንና ከጌታ ጋር መሆን ይለያያል በጌታ ቤት ናት ግን ከጌታ ጋር አይደለችም በመንፈሴ እንደውም ማየው ማለት ነው እቺ ልጅ በዘፈኑ ዓለም በጭፈራው ውስጥ ሊያስገባ ጣላት ይፈልጋል እግዚአብሔር ግን እንዲያለኝ አይሆንም ማለኝ የዚች እናቴን ድምጽ ሰማዋለኝ ጌታ ጩኸቷን ሰማዋለኝ ጌታ ቺን ብላቴና ያዘ ክፉ ይሰበር በኢየሱስ ስም ይሰበር የጨለማ ጉልበት እንዲነቀል ጸልያለሁ እግዚአብሔር እንደዚህ ያለኝ መከራና ችግር ከዚህ በኋላ ከህይወትሽ ይቆማል አሜን የሚበላና የሚጠጣ በሌለበት በምድረ በዳ ላይ ጌታ ያኖረሽ ሴት ነሽ አዎ ስለሷ ታውቂያለሽ እንዴት ነው እግዚአብሔር እንደዚህ ያለኝ ዛሬ በሯን ከፍታለሁ አሜን ዛሬ ነገሯን ጀምራለሁ አለኝ አሜን ዘርዘራውሽ በኢየሱስ ከልጅሽ በተጨማሪ ምንጭ እንዲፈልቅልሽ ዘርዘራው አሜን ደስ ያላችሁ ሰዎች እሷ ላይ መዝራት ትችላላችሁ እዚህ ቤት መጀስኛ እግዚአብሔር ህዝቡን አይጥልም አይጥልም ህዝቡን አይጥልም አይጥልም ህዝቡን አይጥልም እግዚአብሔር እስቱን አይተው አይተው እስቱን አይተው አይተው እስቱን አይተው ያሻግራል እንጂ ያስፈልጣል እንጂ በምድረ በዳ ላይ
ወድጃለሁ ይልሃል ጌታ አሜን ዋጋዱባ አሜን ያከታራዲያ አሜን ጣቶችን ሰልፍ አስተመረያቻለሁ ይልሃል አሜን አንተ ውስጥ ያለው የእግዚአብሔር ክብር በሰማይኑ ዙሪያ ጫካን ሲመነጥር አየው አሜን ሰሜን ላይ ራያለ እ ትግክ ሰሜን ላይ ራያለ አለ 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 አንተ ደቡብ ነህ አ ደቡብ ነኝ ከደቡብ ወደ ሰሜን እንላካቸው ወይ ሃሌሉያ ወንጌል ቦታና ሁኔታ አይወስነውም ሃሌሉያ ጌታ ምስክሬ ሰሜን ላይ አየውክ አሜን እና ሁሌ ጩኸት ወንጌል ያልተሰራበት ቦታ ላይ አ ብያለሁ አ ሄጄ አ ኢቭን መሞት እንኳን የምትፈልገው በወንጌል ነው አ ብያለሁ ይዋል አንተ ታቃለህ ይነን በጣም ትናንትና ራሱ سنማከር እኛ በቃ ወስነናል ወንጌል የሌለበት ቦታ አረብም እንኳን ቢሄድ በቃ መሞት አለብን ብለን ወስነናል ለወንጌል ለመሞት ራጃና ዲቫጋዶስ እንዴ አይነት ትውልድ እየተነሳ ስለሆነ ለጌታ አጨብጭቡለት ሃሌሉያ ያልቃል ያስጀመረኝ ታማኝ ነው በእስቲ ያስጀመረኝ ታማኝ አሜን ነው አሜን አንቺ በመንፈሴ ከትግል ውስጥ ስትወጪ አየውሽ አሜን ሁለተኛ ደግሞ የልጅነቷን አለኝ ጌታ ያንን ክብር መልስላታለሁ አለኝ አሜን በልጅነት ወራት ያስለመድኳትን ያንን አለኝ ጌታ ትልቅ ጩኸት ውስጥ ነሽ ያጩኸት ምርኮዬን መልስ ነው አሜን እውነት ነው ምርኮዬን መልስ የቀደመውን ምርኮዬን መልስ የቀድሞውን ምርኮዬን መልስ ጌታ አንቺን በመሰዊያሽ ያቀሻል ጌታ አንቺን በአገልግሎት ስፍራ ያቀሻል ማንንም በማያቀሽ መልኩ ጌታ አንቺን ያቀሻል እማታቂው ነገር ግን ጉልበትሽን ያደከመው ነው ያለው ድንዛዜን ወደ ቤትሽ የሚልክ መንፈስ ያለው ያ መንፈስ ደግሞ የተቀመጠው ኦ ካራጄን የማየ አንድ ምትንጎዳጉል ልጅ ላይ ያለ መንፈስ ያንቺን ነገር የሚያስር መንፈስ ያለው ይሰበር አሜን ይሰበር ይሰበር ቤትሽ ውስጥ ምትኖር ያቺ ልጅ ማናት አለች ቤት ምሰራ አለች እጅሽ ላይ ጸልይ ልክሻል አሜን እንደገባሽ በኢየሱስ መርገም ተሰበረ ብለሽ ጫኚ አሜን ኢቭን በረከታችሁ ሁሉ የሚቦጣቦት ይሆ ነገር ይመጣል የለም ይመጣል የለም ነገራችሁን የሚቦጣቦት እውነት ነው እውነት ነው አንቺ ደግሞ መጸለይ አቅቶሻል በእግዚአብሔር ቤት መትጋት አቅቶሻል ዛሬ መርገም ተሰበረ አለኝ ለሷም ልጅ ካንቺ የተነሳ መዳን ሆኖላታል በቤትሽ ተአምራቴን አደርጋለሁ ሽም ጸልይ ለሰው አለ የሱ ነገር ተቀየረ በዛ ዙሪያ ክፉ ነገር አትሰይ